Welcome back to Readymobile. ዛሬ ዓለማችን ምርጥ የሆነውን ስማርትፎን ስልክ ሳምሰንግ S24 እናያለን ማለት ነው። አዳዲስ ነገሮችን ይዞ መጥቷል። ምን አዳዲስ ነገሮችን ይዞ መጥቷል እነሱን በዝርዝር እናያለን ማለት ነው። አይ ነው ይሄን ስልክ አሁን ላገዙት ትችላላችሁ። ምን ያደርግልኛል ይሄን አሁን ልገዛው ሳርለም ውድ ነው ምናምን ልትሉ ትችላላችሁ። ግን አሁን እናንተ የያዛችሁም ስልክ በሰዓቱ ውድ ነበረ፣ በጣም ፌመስ ነበረ። ከዛ ያው የሆነ ሰዓት ላይ እናንተ እጅ ይገባል ማለት ነው። S24 እናንተ እጅ ዛሬ ሊሆን ይችላል ነገ ሊሆን ይችላል የዛሬ አመት ሊሆን ይችላል እጃችሁ ላይ መግባቱ አይቀርምና ስለ ስልኩ ማወቅ ጠቃሚ ነው። እና ደግሞ ምን አይነት አዳዲስ ቴክኖሎጂዎች እየመጡ እንደሆነ ማወቁ አይከፋም በሚል ነው ይሄን ቪዲዮ ሪቪው እናደርጋለን ማለት ነው። አንዳንድ ነገሮች ስለ AI ነገር አካተቱ የመጣው ነገር በጣም ኩል የሆነ በጣም የሚገርም ምርጥ ነገሮችን ይዘው አምስት ነገሮችን ቢያንስ በዝርዝር እናያለን ማለት ነው። እነዛም ስለ ካሜራው፣ ስለ ዲዛይኑና ስለ AI ቴክኖሎጂ ይዞት ከመጣው ነገር፣ ስለ ባትሪ ላይፉ፣ ዲስፕሌው ምናምን ትንሽ ገረፍ አድርገን እናያለን ማለት ነው። ትወዱታላችሁ። ቪዲዮን ተከታተሉኝ እስከመጨረሻው። ሜክ ሹር ላይክ ማድረግ እንዳትረሱ። ያው እንግዲህ እንደተለመደው ላይክ በማድረግ እንጀምረዋለን ማለት ነው ይሄን ቪዲዮ። በቀጣይ ደግሞ ለኢትዮጵያውያን የሚሆን አፎርደብል ሳምሰንግ ምርጥ ሳምሰንግ ስልኮች S24 መሆን ባይጠበቅባቸውም ግን በጣም በተቀላል ዋጋ በርካሽ ዋጋና ኢትዮጵያ ውስጥ የሚገኙ እና ባትሪያቸው ጥሩ የሆነ ለኢትዮጵያ ተስማሚ የሆኑ አምስት ስልኮችን ቪዲዮ እየሰራው ነው ማለት ነው። እነሱን በቅርቡ ይዤላችሁ እመጣለሁ እና ሰብስክራይብ ማድረጋችሁን ሜክ ሹር ሁኑ፣ እነዛ ቪዲዮዎችም እንዳያመልጧችሁ ማለት ነው። ተከታተሉኝ እስከመጨረሻው። ይመቻችሁ። በመጀመሪያም ሳምሰንግ ይዞልን ከመጣው ምርጥ ከሚባለውና በጣም አስደማሚ ሆኖ የመጣው ነገር AI አካቶ ነው የመጣው። AI እንግዲህ ያው ቻት ጂፒቲ AI ምናምን AI ቱልስ በዚህ ጊዜ በጣም ፖፑላር ሆኗል። ሳምሰንግ ደግሞ በየቦታው ያሉትን የፎቶ ማቀናበሪያ፣ ጽሁፍ መጻፊያ ምናምን የተለያዩ AIዎችን ይዞ አካቶ ሳምሰንግ ውስጥ ካቷቸው መጥቷል ማለት ምንም አይነት አፕሊኬሽን ወይንም ሌላ ዌብሳይት ከፍላችሁ ምናምን ሳትጠቀሙ እዛው ሳምሰንግ ላይ መጠቀም ትችላላችሁ ማለት ነው። ከዛም ውስጥ ይውላችሁ እዚህ ጋር እንደምታዩት ስክሪኑ ላይ ወደ አራት አይነት ኪ የሆኑ ነገሮችን ይሰራል ማለት ነው። ይሄም AI እሱም ሰርክል ቱ ሰርች ነው ማለት ነው። የመጀመሪያው የፈለጋችሁን ነገር ፎቶ ላይ ሊሆን ይችላል ከፌስቡክ ያወረዳችሁት ኦር ያነሳችሁት ላይ ሰርክል በማድረግ ሰርች ማድረግ ትችላላችሁ ማለት ነው። ጉግል ይሄን ነገር አምጥቶት ነበር። ጉግል ላይ ስትገቡ ፎቶዎችን ሰርች ማድረግ ትችላላችሁ። ልክ እንደዛ እዚህም ጋር ሰርክል እያደረጋችሁ ሰርች ማድረግ ትችላላችሁ። የምትፈልጉትን ነገር የሆነ እቃ ፈለጋችሁ ፎቶን ቅርባችሁ ያለውን ፎቶ ሰርክል በማድረግ ሰርች ማድረግ ትችላላችሁ ማለት ነው። ይሄን በAI አማካኝነት ያን ነገር ካለበት ቦታ ፈትፍቶ ፈልፍሎ ጎልጉሎ ያመጣላችኋል ማለት ነው። ሁለተኛው ደግሞ AI ላይቭ ትራንስሌሽን። ይሄ በጣም ናይስ የሆነ ነገር ነው። ይሄ ማለት ያው ትራንስሌት ጉግል ትራንስሌት ምናምን የምንጠቀመው አንድ ለምሳሌ እናንተ አረብ ከሆናችሁ ፈረንጅ ቢደውልላችሁ አረብኛ የምትችሉ ከሆነ እንግሊዝኛ የምትችል ሰው ቢደውልላችሁ ላይቭ ላይ እዛው ትርጉሙን ይተረጉምላችኋል ማለት ነው። ልክ እናንተ እዛ ጋር ስታወሩ እዚህ ጋር በትርጉም ያመጣዋል። አይፎን አዲስ ነገር ይዞ መጥቶ ነበር። ልክ ሰው ሲደውልላችሁ ሳታነሱት ክሊክ በማድረግ የሆነች በተን ጨምሮ ሰውየው ቮይስ እንዲያስቀምጥ ወይም ደግሞ ለምን እንደደወለ እንዲናገር ያደርጓል። ከዛም ሲናገር እናንተ ኤመርጀንሲ ከሆነ ስለሚጽፍላችሁ ታነሱለታላችሁ። አሁን ደግሞ እዚህ ጋር ጭራሽ ትርጉም ሁሉ አስተርጓሚ ይዛችሁ እንደምትሄዱ ነው ኪሳችሁ ላይ ማለት ነው። ሶ ላይቭ ትራንስሌሽን ትራንስሌት ያደርጋል ማለት ነው። ለጊዜው የተወሰነ ወደ 10 ምናምን ቋንቋዎችን አካቷል። በቅርቡ ሌሎችንም እንጨምራለን ብሏል። ሆፕፉሊ አማርኛንም እንደሚጨምሩት ተስፋ አድርጋለሁ። በመቀጠል ኖት አሲስታንት ነው። ኖት አሲስታንት ላይ AI በጣም ምርጥ ያበዱ ነገሮችን እየሰራ ነው። ፎቶ አንስታችሁ ስልካችሁ ላይ እሱን ነገር ፎንቱን መቀየር፣ ከዛ ወደ ወርድ ወደ ፖይንት ፎርም ማድረግ፣ ወደ ተለያየ አይነት ራይቲንግ ፎርሞች መቀየር ትችላላችሁ ማለት ነው። በጣም ናይስ የሆነ ነገር ነው። ይሄም አንድ ፔፐር ላይ ያለ ነገር ወደ ኮምፒውተር ቀይራችሁ ወደ ፕሬዘንቴሽን ሞድ ለመቀየር በፈልጉ ወሬቨር ለማድረግ AI አሲስት ያደርጋችኋል ማለት ነው በነፃ S24 Ultra ላይ። በመቀጠልም ፎቶ ነው። ፎቶ ላይ በጣም የሚገርም ያው AI ፎቶ ላይ በዚህ ጊዜ በጣም የተለያዩ አይነት ዌብሳይቶች ላይ የሚገርም ነገሮች እየተሰሩ ነው። ሳምሰንግ ደግሞ በሚገርም ሁኔታ እዚህ ጋር ስክሪኑ ላይ እንደምታዩት ፎቶ ጀርባ ለጀርባ እንኳን ብትነሱ እዛው አዙራችሁ እንድትገናኙ ወይም ደግሞ ሙቭ አድርጋችሁ ፊት ለፊት ማድረግ ወሬቨር የዞራችሁትን ሳይድ መቀየር ባክግራውንድ መቀየር በምንም እንትን ሳይል ማለት ነው። የሆነ ማትፈልጉት ኦብጀክት ካለ ሰርክል አድርጋችሁ ያን ሪሙቭ ማድረግ በጣም ገራሚ የሆኑ ነገሮችን በAI አማካኝነት ፎቶ ላይ መስራት ትችላላችሁ ማለት ነው። ስለዚህም ሳምሰንግ S24 Ultra
ወይንም ደግሞ ሳምሰንግ S24 ላይ AI በጣም ብዙ ነገሮች ላይ ሄልፕ እንዲያደርግ ተደርጎ ይሰራው በጣም ናይስ የሆነና አይፎን ላይ የሌለ ቀጣይ በእርግጠኝነት ያካትቱታል። ለጊዜው የዓለማችን የመጀመሪያው AI አካቶ የመጣው አይፎን ምንድነው ሳምሰንግ ስልክ ሆኗል ማለት ነው። ሶ ይሄ AI ነገር ይሄ ቴክኖሎጂ AI በብዙ ነገር ሰዎችን ስራ አስፈታ በጣም መጥፎ ነው እየተባለ እንግዲህ ያው ኪሳችን ላይ መጥቶ ገብቷል። እንግዲህ አሁን አስተርጓሚ ኪሳችሁ ላይ ይዛችኋል። እንግዲህ ቀጣይ ምን እንደሚመጣ እናያለን አብረን። በመቀጠልም ወደ ዲዛይኑ እንሄዳለን ማለት ነው። አይፎን በዚህ አመት ሲለቀቅ ታይታኒየም አርጎ ነበር ያመጣው። አሁን ሳምሰንግም ልክ ታይታኒየም ቦዲ አርመርድ ስክሪን አርጎ ነው የመጣው። ያ ማለት አርመርድ ስክሪኑ ከሌሎች ስክሪኖች የመጫጫር አቅሙ በጣም ዝቅተኛ ነው። 4 እጥፍ ይሻላል ከሌሎች ተወዳዳሪ ስልኮች ብለዋል። ያው አይፎንን ለማለት ፈልጎ ነው። ኤኒዌይስ ያው 4 እጥፍ የተሻለ ነው ብለዋል። ታይታኒየም ቦዲ ማረጋቸው ደግሞ በጣም አሪፍ ነው። ላይት ያደርገዋል ስልኩን እና ደግሞ ውስጥ ላይ ያው ሙቀት ይፈጠራል። ስልክ የትኛውም ስልክ ላይ እንትን ስትሉ ወደ ውጭ አያወጣም ማለት ነው። ኪሳችሁ ላይ አይገልም ስልኩ። ውስጥ እንኳን ባትሪው ቢሞቅ ወደ ውጭ አያወጣም ያ ታይታኒየም ቦዲ ስለሆነ ማለት ነው እና ክብደቱንም ይቀንሳል። እዚህ ጋር እንደምታዩት ያው ቤተር ስክራች ሬዚስተንት ዊዝ ኮርነር ላይ የመጫጫር አቅሙም በጣም ዝቅተኛ ነው ይላሉ። ዋተር ፕሩፍ ነው እስከ 1 ሜትር ከ50 ድረስ አስገብታችሁት ለ30 ደቂቃ ብትጠብቁት ውሃ አይገባበትም ይላሉ። ሶ ከዛ በላይ 30 ደቂቃ ያክል ጊዜ ድረስ ውሃ ውስጥ 1 ሜትር ከ50 ውሃ ላይ ያስገብታችሁት ውሃ ካልገባበት ዋተር ሬዚስተንት ነው ማለት ነው። ዋተር ፕሩፍ አይደለም። ዋተር ፕሩፍ ማለት ጠቅላላ ምንም አይገባበት ማለት ነው። ዋተር ሬዚስተንት ነው ማለት ነው። ሶ በጣም ናይስ የሆነ ዲዛይን ነው እና በጣም ስሙዝ ነው። ልክ ሸካራ ነገር እንደ ሳምሰንግ እና ኤጁንም ደግሞ ከርቭ አርገውታል። ስክሪኑን ለመጀመሪያ ጊዜ ፍላት አርገው ነው የሰሩት። ልክ S4 ድሮ ሲለቀቅ ያው ፍላት ነበር፣ 4 ማዕዘን ፍላት ነው። ብዙ ጊዜ ሳምሰንጎች ስሙዝ ናቸው፣ ከርቭ ኤጅ ምናምን ናቸው። ይሄኛውም ልክ እንደ S4 እንደ ከርቭ ሆኖ ያው ጎኑ ኤጅ ሆኖ እንዳለም ከታችና ከላይ ከርቭ ነው እና ስክሪኑ ደግሞ ቀጥታ ከርቭ ነው ማለት ነው። ስክሪን ፕሮቴክተር ምናምን ለመለጠፍ በጣም ይመቻል። ምርጥ ነው ፍላት ስለሆነ ማለት ነው። ለመጀመሪያ ጊዜ ነው እንደዚህ አድርጎ ያመጡ። በመቀጠልም ወደ ከለሮቹን ከለርም ደግሞ እንደዚህ በብዙ ወደ 7 አይነት ከለር ይዘውልን መጥተዋል ማለት ነው። እነሱም ታይታኒየም ኦሬንጅ አለ፣ ታይታኒየም ብሉ አለ፣ ታይታኒየም የሎሽ አለ። ታይታኒየም ሲሆን የሆነ ብጭጭ ያለ እና በተለያየ በ7 አይነት ከለሮች መጥተዋል ማለት ነው። ያው እኔ ግሬና ታይታኒየም ግሬና ያው ታይታኒየም ብላክ ነው የሚመቸኝ። እናንተ ደግሞ ከለር ምርጫችሁ ምን አይነት እንደሆነ እስኪ ኮመንት ብሎ እና ወደ 7 አይነት ከለር አድርገው አምጥተውታል ማለት ነው። ያው የምትፈልጉትን ከለር የማግኘት እድላችሁ ከፍተኛ ነው፣ ብዙ አይነት ከለር አማራጭ ስላለው ማለት ነው። ኤስፒን አለው የመጻፊያ ስክሪፕቶ ነገርም አለው ልክ ኖት ስልኮች ላይ እንዳለ ማለት ነው። አልትራ ባይ ዘ ዌይ ያው የድሮ ኖት የነበረው ኖት 10 ኖት 9 ኖት 8 የሚባሉት ናቸው። አሁን አልትራ ዋይድ አልትራ ሆኖ የመጡት S22 Ultra 23 Ultra 24 Ultra ሆኖ የመጣው ማለት። ስለዚህ ፔን አለው። በፔን አውጥታችሁ ኖቶችን ምናምን አንዳንድ ነገሮችን መጻፍ ብዙ ነገር ማድረግ ትችላላችሁ ማለት ነው። እና ስክሪን በዚህ አጋጣሚ ስክሪን ብራይትነሱን ደግሞ በጣም ሃይ አድርገውታል። በጣም ፀሐይ በሆነ ሰዓት ላይ እንዲህ ምናምን ብላችሁ ወይንም ደግሞ ለማየት አትቸገሩም፣ ፏ ብሎ ያሳያችኋል። ያው እንደዛ ሲሆን ባትሪ ይበላል። ግን እነሱን የሚሉት ከሆነ ቴክኖሎጂ ተጠቅመን ነው፣ አዲስ ቴክኖሎጂ ጨምረን ነው እንደዛ ያደርግነው እንጂ ባትሪ አይበላም ላይቱ ከፍ ቢልም ብለዋል ማለት ነው። ካሜራው እናያለን ማለት ነው። ካሜራው እንግዲህ ያው ሳምሰንግ በካሜራ አይታማም። በጣም ግድንግድ የሆነ ካሜራ ነው የሚከተው። ምንድነው ሜጋ ፒክስሉን ስፔሻሊ በጣም ትልቅ አድርጎ ነው የሚከተው። ያ ማለት ያው የገነ ነገር አለው ማለት አይደለም፣ ቁጥር ነው። 200 ሜጋ ፒክስልስ ካሜራ አለው ይላሉ። ያው ሳምሰንግ 40 ምናምን ሜጋ ፒክስል ነው። ተመሳሳይ ናቸው ግን ስቲል ያው whatever they call it 200 ሜጋፒክሰል። የመጀመሪያው ካሜራ 12 ሜጋፒክሰል ዋይድ ነው። ሁለተኛው ደግሞ 200 ሜጋፒክሰል ዋይድ አንግል ኦፕቲካል ካሜራ ነው። ኦፕቲካል ኳሊቲ ዙም ካሜራ ነው ማለት ነው። ሶስተኛው ደግሞ 50 ሜጋፒክሰል 5 ታይምስ ዙም የሚያደርግ ኦፕቲካል ዙም ኤንድ 100 ታይምስ ኤክስ ኦፕቲካል ኳሊቲ ዙም ኳሊቲ ዙም ካሜራ ነው ማለት ነው። ትንሿ ደግሞ አራተኛዋ ካሜራ 10 ሜጋፒክሰል ናት። ፍሮንት ካሜራው 12 ሜጋፒክሰል ነው ማለት ነው። ስለዚህ እነዚህም ካሜራዎች ምንድነው ዙም በምናደርግበት ሰዓት የሩቁን የቅርቡን እና እዚህ ካሜራውም ላይ ኤአይ ሰፖርት አለው። ሶ ያም ደግሞ የሩቅ ፎቶ ለማንሳት አሁንም በጣም S24 Ultra በጣም አሻሽለውት በጣም ጽድት ያለ ጨረቃን ሁሉ ጽድት አድርጎ ማንሳት እንዲችል አድርገው በዛ ላይ ደግሞ ኤአዩ ያን የጎደለው ነገር አሟልተው ፎ ያለ የሩቅ ፎቶ ማንሳት እንዲችል አድርገው ሰርተውታል ማለት ነው። በዚህ አጋጣሚ ደግሞ
ብዙ ጊዜ አይፎን ፎቶ ያምራል የአይፎን ፎቶ ምርጥ ምናምን የሚባልበት አንደኛው ትልቁ ምክንያት አይፎን የአሜሪካ ካምፓኒ ስለሆነ ስናፕቻት ኢንስታግራም ጋር ምናምን ፌስቡክ ጋር የራሱ የሆነ ዌይ አለው ፖስት ስታረጉ የፎቶን ኳሊቲ እንዳይቀንስ ብዙ ጊዜ የሆነ ፎቶ ወይ የሆነ ቪዲዮ አፕሎድ ስታረጉ የሆነ ዌብሳይት ላይ ወይ ፌስቡክ ላይ ቦታ እንዲይዝባችሁ አይፈልጉም እናንተ አሁን 10 ጂቢ ያለው ጽድት ያለው ኳሊቲ የሆነ ፋይል ከሆነ እነሱ ምንድነው የሚያደርጉት ያን ቀንሰው ኮምፕሮማይዝ አድርገው ወይ 1 ጂቢ አድርጓት ነው እዛ የሚለቁት ያ ሲሆን ደግሞ ኳሊቲ ይቀንሳል አይፎን ለየት ያለ ነገሩ ምንድነው ከነዚህ ከአሜሪካ ካምፓኒዎች ስለሆኑ ከነ ፌስቡክ ኢንስታግራም ጋር ሲስተም ፈጥረው ቦታ ሳይዝ ያነሳችሁት ፎቶ ኳሊቲው ቀጥታው ፖስት እንዲሆን አመቻችተውታል ለዛ ነው ብዙ ጊዜ አይፎን ላይ የተነሳ ፎቶ ኢንስታግራም ላይ ፖስት ታደርጉና ሳምሰንግ ላይ የተነሳ ፎቶ ኢንስታግራም ላይ ፖስት ታደርጉ ኳሊቲው የአይፎኑ ሞር የተሻለ የሚሆነው ማለት ነው አሁን ደግሞ ምን አረጉ ሳምሰንጎችም ከአይፎንና ከስናፕቻትና ከኢንስታግራም ጋር ከስናፕቻትና ከኢንስታግራም ጋር በመነጋገር ፓይፕ ዌይ ሰርቷል ማለት ነው ይሄ ፎቶ ቀጥታ ሙሉ ኳሊቲ ጽድት ያለው ሄዶ ፖስት የሚሆንበትን መንገድ ወይንም ደግሞ ቦይ ተስማምተው ያው ሲስተም ሰርቷል ማለት ነው በቴክኖሎጂ አሁን ኢንስታግራም ላይና ስናፕቻት ላይ ፖስት ስታደርጉ ፎቶ ኳሊቲያችሁ ልክ እንደ አይፎን ላይ እንደምትነሱት ጽድት ያለ ፎቶ ፖስት ማድረግ ትችላላችሁ ለጊዜው ኢንስታግራም እና ስናፕቻት ብቻ ነው በቅርቡ ሌሎችንም ያካትታሉ ብለን ተስፋ እናደርጋለን እና ሳምሰንግ is working hard በጣም አሪፍ እየሰራ ነው ከአይፎን አንፃር ማለት ነው አይፎን አምና ከነበረው ትንሽ ነገር አሻሽለው ነው የመጡት ሳምሰንግ አንድ ስቴፕ ከፍ ያለ እየመጣ ነው ማለት ነውና መሆንም አለበት እና ደግሞ በመቀጠል ፎቶዎችን በመታነሱ ሰዓት በኤአይ ታግዛችሁ ፎቶ እንኳን አሪፍ ባይሆን አሪፍ እንዲሆን የጎደለው ነገር እንዲያሟላ ማድረግ ትችላላችሁ ለምሳሌ እናንተ ቤታችሁ ላይ ፎቶ ብትነሱ ከዛ ግድግዳው ቢደብራችሁ ግድግዳውን ፏፏፏ አርጎ በዛው ባለው ነገር ስታንዳርዱን የጠበቀ አርጎ ይሰራላችኋል ማለት ነው ስታንዳርዱን ከፍ ያደርግላችኋል አንድ ስቴፕ እሱ አማራጭ ነው አብርታችሁ መጠቀም ትችላላችሁ ማለት ነው ቀጣይም ስለ ባትሪው ነው እንግዲህ ያው ይሄን ሁሉ ስንል ባትሪ በጣም ኢምፖርታንት ነው ባትሪ ላይ እዚህ ግባ የሚባል የዘለለ የተሻለ ነገር የለም ቪዲዮ ምናምን ያያችሁበት ምናምን ከሆነ 30 አወር ይሰራል ይላል እና ዘፈን ያዳመጣችሁበት ምናምን ከሆነ ኖርማል ነገር ተጠቀሙ ደግሞ 95 አወር ድረስ ይሰራል ይላሉ which የተለየ ነገር የለውም ያው ባትሪው ኖርማል ነው I don't know መቼ እንደሆነ ላይ 2-3 ቀን የሚሰራ ባትሪ እንደሚሰሩልን እኔ በጣም መሰራት አለበት ብዬ ከማምነው ነገር ባትሪ 10 ቻርጅ ማድረግ አለብን ብዬ አላስብም አንዴ ቻርጅ አድርጋችሁ ሳምንት የሚሰራ ባትሪ መምጣት አለበት ብዙ መቆየት የለበትም ለኛ ጄነሬሽን ማለት ነው ለኔክስት ጄነሬሽን they will have it but ለኛ ለጊዜው ቶሎ መምጣት አለበት ብዬ ገምታለሁ ብዙ ነገር ቶሎ እየመጣ ነው ግን ባትሪ ላይ እስካሁንም እየሰካን እየተቸገርን አይፎን ደግሞ ይጨውትብናል ምንድነው 87% በታች ሆነ ምናምን እንድትቀይሩ ሲሉ ቶሎ እንዲያልቅ ያደርጉታል ማለት ነው ባትሪውን ይሄን የተሻለ ባትሪ ቢያደርጉ አሪፍ ነበር በመኪናም ሆነ በሁሉም ነገር ጽድት ያለ ባትሪ መኪና ላይ አሁን አንዴ ቻርጅ አድርገን ወር ምንነዳ ምን ችግር ነበረው ያን ቴክኖሎጂ ቶሎ ቢሰራልን ሆፕፉሊ በቅርቡ ይሰራል ብዬ ገምታለሁ በመቀጠልም ያው እስኪ ዋጋቸው ነው እንግዲህ ዋጋቸው ያው በአሜሪካ 1399 ወይንም ደግሞ በካናዳ 1799.99 ዶላር ነው ማለት ነው አልትራ ዋይዱ ምንድነው S24 Ultra S24 ደግሞ 1399 ዶላር ነው ማለት ነው በካናዳ እና ጋላክሲ S24 S24 ፕላሱ 1399.99 ነው S24 ደግሞ 1099.99 ነው ማለት ነው በካናዳ ዶላር የሚሸጠው ዋጋው መጥፎ አይደለም ያው ተመሳሳይ ነው ከአይፎን ጋር ግን ሳምሰንግ ከብዙ አመት በኋላ ስልኬን ሳምሰንግን ከተው ከ5 አመት በኋላ አሁን እንድመለስ ያደረገኝ ነው ምክንያቱም ስፔሻሊ እነዚህ AI ነገሮች እና ኢንስታግራም ላይ ቀጥታ የፓይፕላይን የሰሩት ነገር ፖስት ስታርጉ ጥሩ ኳሊቲ እንዲሄድ ምናምን ያ ነገር ካለ ሞር እነዚህ ነገሮች ለመጠቀም AIን ለመጠቀም ምናምን እኛ አሁን አዲሽናል አፕሊኬሽኖች ምናምን ዳውንሎድ አድርገን እንጠቀመው ባይዘው በዚህ አጋጣሚ አይፎን ዩዘሮች 5 በጣም ምርጥ AI አፕሊኬሽኖችን ቪዲዮ እየሰራው ነው በቅርቡ ለቃለሁ በጣም ትወዱታላችሁ ያው ሜክ ሹር ሰብስክራይብ ማድረግ እንዳትረሱ ካላደረጋችሁ በመቀጠል እዚህ ጋር ትንሽ ያው ልዩነታቸውን እናያለን ማለት ነው S24 Ultra S24 Plus እና S24 ነው ሶስት አይነት ናቸው ማለት ነው ሶስቱም ምንድነው ልዩነታቸው ሳይዝ ምናምን በመሃላቸው ያለውን ልዩነት ቶሎ ልንገራችሁ ማለት ነው
ያው ዋጋቸውን ነግሬያችኋለሁ እንግዲህ AI ሁሉም ላይ አላቸው ተመሳሳይ ነው የተለየ ነገር የላቸውም ቅድም የነገርኳችሁ AI ቴክኖሎጂ ሁሉም ሶስቱም ላይ አለ ዲስፕሌው ደግሞ 6.8 ኢንች ነው ማለት ነው S24 Ultra S24 Plus ደግሞ 6.7 ኢንች ነው ትንሽ ያንሳል S24 ደግሞ 6.2 ኢንች ነው ማለት ነው አነስ ያለ የምትፈልጉ ሰዎች S24ን ትይዛላችሁ ማለት ነው 1440 ነው ማለት ነው የአልትራ የS24 Ultra S24 ፕላሱም ተመሳሳይ ነው ማለት ነው ዳይናሚክ S24 ትንሽ ያንሳል 2340 በ1080 ነው ማለት ነው ያው HD አይደለም 4K አይደለም HD ነው FHD ዳይናሚክ AMOLED ስክሪን ነው ማለት ነው ሁሉም AMOLED ዌይት ሳይዙም ደግሞ 2.32 ግራም ይመዝናል S24 Ultra ያኛው ደግሞ ፕላሱ ደግሞ 1.196 ግራም ነው S24 164 ግራም ነው ማለት ነው በጣም አሪፍ ነው ክብደቱ ስቶሬጁ ከ256 GB ጀምሮ እስከ 256 GB እስከ 1 ቴራባይት ድረስ አለው S24 Ultra 256 512 GB እና 1 ቴራባይት አለው S24 Plus 256 እና 512 አለው 1 ቴራባይት የለውም S24ም ሴም ማለት ነው 1 ቴራባይት የለውም ግን ዝቅተኛ 128 GB አለው ማለት ነው 12 GB CPU ሜሞሪ ካርድ አለው S24 Plusም 12 GB ሜሞሪ ካርድ ነው ያኛው ደግሞ 8 GB CPU አለው ማለት ነው ካሜራው ያው ቅድም እንደነገርኳችሁ ነው 12 ፖይንት ተመሳሳይ ናቸው ብዙዎቹ ግን የቱ ጋር ነው የሚለያዩት S24 Ultra 12 ሜጋፒክሰል 200 ሜጋፒክሰል እና 50 ሜጋፒክሰል ካሜራ አለው ማለት ነው S24 Plus ደግሞ 12 ሜጋፒክሰል ተመሳሳይ 50 ሜጋፒክሰል ኢንስቴድ ኦፍ 200 የነበረው እና 10 ሜጋፒክሰል በ50 ሜጋፒክሰሉ ፋንታ ማለት ነው ስለዚህ S24 Plus እና S24 ተመሳሳይ የሆነ የካሜራ መጠን ያላቸው ማለት ነው ካሜራቸው ተመሳሳይ ነው የሳይዝ ልዩነት ብቻ ነው ሞር ባትሪው S24 Ultra ባትሪ 5000 ሚሊ አምፒር ነው ማለት ነው S24 Plus ደግሞ 4900 ነው S24 4000 ነው ማለት ሁሉም 5G ኔትወርክ ይሰራሉ ከ5G ድረስ አፕ ቱ 5G ድረስ ይሰራሉ ዋይፋይ ላይ እስከ 7 ምንድነው whatever የሚባል ነገር ድረስ ይሰራሉ አሁን የሌለ ቴክኖሎጂ ማለት ነው አሁን ዋይፋይ በመቀጠልም ያው የዛሬው ቪዲዮ ይሄን ይመስል ነበር ቀጥታ ያው ጠቅላላ ዕውቀት እንዲኖረን ያክል ነው ስለ ሳምሰንግ S24 ምን አዲስ ነገር አለ የሚለውን እንድታቆልኝ ያክል ነው ሶ በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ በሆነ አጋጣሚ ከገዛው ደግሞ ሪቪው አንቦክሲንግ አረጋለሁ ማለት ነው አሮኖ ልቀይር አልቀይር እያልኩ ነው ስልኬም ያው ትንሽ ወደ ሳምሰንግ ልሄድ አልሄድ እያልኩ ነው ሶ ዲሳይድ ካረኩኝ ከገዛውት አንቦክሲንግ አደርጋለሁ ማለት ነው በቀጣይ እንግዲህ ለኢትዮጵያውያን የሚሆን 5 ምርጥ ስልኮችን አፎርደብል የሆኑ ኢትዮጵያ ውስጥ ያሉ ግን ርካሽ የሆኑ ስልኮችን ቪዲዮ እየሰራው ነው ይመጣል አይፎን ተጠቃሚዎች ደግሞ 5 AI አፕሊኬሽኖችን ይዤ አፕሊኬሽኖችን ነፃ የሆኑ ግን ፎቶ ምናምን አንዳንድ ነገር መሰራባቸው አፕሊኬሽኖችን ቪዲዮ 2 ቪዲዮ በቅርቡ እየመጣ ነው ማለት ነው ሰብስክራይብ ማድረግ እንዳትረሱ ላይክ አድርጉ ይሄን ቪዲዮ በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ